ቢሆን ጥሩ ነበር፣ ድሮም ቢሆን ጨዋ ነበር፣ ድሮም ቢሆን ቤተክርስቲያን ያደርጉት ይሁን ሎ አይሰራም። ድሮም ቢሆን ጌታን ካላወቅን በፊት የነበረ ድሮም ቢሆን ምንም አይሰራም። አሁን እይ ጌታ ለወጠ ላለ ማለት እኮ የሆነ ብራል ማሸሙኛ ድሮም ቢሆን እኔ ብዙ ግማሹ ዋኝቶበታል፣ ግማሹ ጥቂት እግሩ ረግቷል። ግን ሁሉን ነገር ያራደፈ ጌታ ጸጋውን የጸጋውን ጉልበት ነው። ስለዚህ እንዳትመኩ ቁርጣችሁን ወቁ። ይሄን ያደረገ ጸጋው ጸጋው በእምነት አድኗቸዋል ይላል። እምነት ከምንድን ነው ይላል? ከመስማት ነው አለን። ሮሜ 10 17 ላይ እምነት ከመስማት ነው፣ መስማትም ደግሞ ከምንድን ነው? ከእግዚአብሔር ቃል። ስለዚህ እምነት የሚመጣው ከየት ነው? ከእግዚአብሔር ቃል። የእግዚአብሔርን ቃል ስንሰማው ጸጋ ሲለቀቅልን ነው ምናምን እንድናምን ራሱ አያቸው። ጸጋው በእምነት አድኗቸዋል ሲል ጸጋው የጸጋው ጉልበት ማለት ነው። እንድናምን የሚያደርግ ራሳችን እንድንሰጥ የሚያደርግ ጸጋ ጉልበት አለ። ቃሉን እንድናምን መስማት ያ የሰማነውን ቃል ደግሞ እንዲተከል የሚያደርግ ጸጋ ጸጋ አለ። ስለዚህ ጸጋው በእምነት የሚያደርግ ያድናል። ከምን ያድናል? ከሁሉ ነገር ከሁሉ ነገር ያድናል። ወንጌል ሰምተን ዳን እግዚአብሔር ይመስገን። ይሄ የጸጋው ጉልበት ደግሞ ከሁሉ ኮተት ከሆኑብን ነገሮች ሁሉ ከሚያስቸግሩ ነገሮች ሁሉ ያድናል። ቅድም ሲ ሲባል ፍርሃት ከፍርሃትም ያድናል። ምን አይነት ፍርሃት? ሺ ፍርሃት አለ፣ ሺ ፍርሃት አለ። ከዚህ ሁሉ ያድናል። ማ የጸጋው ጉልበት ከበሽታ ያድናል፣ ከችግር ያድናል። እንዲያውም ማ ይሁት ሰይጣን አለ። ሰይጣን አለ። ቅድምም በደንብ እየተገሰጸ ነው በእግዚአብሔር ቃል እና በእግዚአብሔር መንፈስ። ሰይጣን በረቀቀ ነገር ሰው ግን የጸጋ ሁሉ ጌታ ከዛ በላይ የረቀቀ ነው። ከዛ በላይ የረቀቀ ነው። ሺ ረቀ ሰይጣን አያስፈራ፣ በጌታው ምንጭ አያስፈራ። ለምንድን ነው የሚያስፈራው? ከሱ በላይ የረቀቀ የጌቶች ጌታ አምላካችን። ጸጋ ማለት ይሄ ነው። አንተ ምንም ስለሆንክ አይደለም የጸጋው ጉልበት ማለት የሚሰራው በእኔ የሚሰራው የጸጋው ጉልበት የሚጠብቅ ምንም ስለሆን አይደለም። ጌታ ኢየሱስ ክርስቶስን አዳኝ ስላደረግን የኢየሱስ ክርስቶስ የከበረ ደንበኛ ላይ ስላለ የስሙ ስልጣን አውታችን የፈለገ ቢያሟርት ሲያሟርት ይኖር። እሱን ነፃ ለማድረግ ተጠርተሃል። ከማ? ከስሙ ጉልበት የተነሳ ከኢየሱስ ክርስቶስ ስሙ ጉልበት የተነሳ አቅም ካጣን በቃ ቅድስና የሌለን ከመሰለን ወደ ጸጋው ዙፋን መቅረብ ጉልበት መጠየቅ ማን ጌታ ልቀደስ ጌታ ሆይ ለአንተ ልሁን ጌታ ሆይ ጉልበት ይኑረኝ አንተ ጉልበት በእኔ ይገለጥ ብሎ መለመን ይህን ያደርጋል ጌታ። ምክንያቱም ያመኑት ሁሉ ምን ያደርጋል? አጋንንትም ያወጣል። እኛ እኮ እንደ ብርቅዬ ጮኋል። አንዳንዶች አይጮ ነው ቤቶ ዝም ብሎ ጮኋል። ጮ እግዚአብሔር ደግሞ ይህን ሙት አይቶ አይጮ ሳይጮህ እንዲወጣ ነው ያደርገዋል። ሁሉም ነው አውጣ የተባለ ሁሉም እኮ ነው ማለት። ያመኑትም እነዚህ ምልክቶች ይከተሏቸዋል። በቃ ማለት ይሄ ነው። ለምን ስላመኑ ነው። ማንን? ጌታ ኢየሱስ ክርስቶስን፣ የጌቶች ጌታ እንጂ ማንም ምንም ስለሆነ አይደለም።
ግን ትህትና ይጠይቃል፣ መሰጠትም ይጠይቃል። የሚያወጣው የስሙ ጉልበት ነው። የኢየሱስ ክርስቶስም ነው አጋንንትን የሚያወጣው። ፈውስ የኢየሱስ ክርስቶስም ነው የሚያወጣው የሚያድነው እንጂ ማንም ምንም ስለሆነ አለ። አዎ እርግጥ ቅድም እንዳልኩት ስጦታዎች ደግሞ አሉ፣ የጸጋ ስጦታዎች። እነሱ ደግሞ ለቤተ ክርስቲያን የተሰጡ እግዚአብሔር ሲፈቅድ ስጦታ ስጦታ እባክህ ስጠኝ ስጠኝ፣ አዎ ስጠኝ ይባላል። ግን ስንጪው ሲራራ ሲምር ይሰጡ። ሰው ስጠኝ ስጠኝ ሲል አንዳንዴ ሲለምን እኮ እንዳውም ተከለከለ አይደል? ያናድገኛል፣ እኔ ያናድገኛል። ሰው ስጠኝ ሳይለኝ ደስ ብሎ የሚሰጠው ደስ ይለኛል። አንለምን እያልኩ አይደለም፣ ምን ላ የጸሎት እንትን ውስጥ እየገባሁ አይደለም። አንለመናችሁ ምን አልተቀበላችሁም ደግሞ ይላል። ግን ሰጪው ይሰጣል በቃ። ስለዚህ ዛሬ ምንድን ነው? ስጦታ ነው። ዛሬ ላይ ሀሴት አድርገን ደስ ብሎን በቃ የእግዚአብሔርን ፍቃድ አከናውነን ነገ ደግሞ ነገ ሚስጥር ነው። ነገን የሚያውቅ እሱ ብቻ ነው። ነገ ደግሞ እሱ ነው የሚያውቀው። ነገን ደግሞ ለነገ አልንጨ ነገ ማንፈራው ማለት ነገን ነገን ማንፈራው እኮ ሌላ ስለሆነ አይደለም፣ ነገን የፈጠረው ነገን የያዘው ጌታ ስለሆነ ነገን በሱ እጅ ነው ያለ። እኛም በሱ እጅ፣ ነገም በሱ እጅ። ጸጋ ማለት ነው። ጸጋ የሚለውጥ ነው እኮ እሱ። እንዲያውም ትልቅ መለኮታዊ ነገሩ ቆሮንቶስ ላይ ያለ ማንም በክርስቶስ ቢሆን ምንድን አዲስ ፍጥረት ነው። እነሆ አሮጌው ነገር አሁን አልፏል። እንደዛ ነው የእግዚአብሔር ቃል የሚለን። አዲስ ነው በቃ፣ ሰው አዲስ ነው። አሮጌው ነገር አልፏል። ስለዚህ በአዲሱ ነገር በአዲስ መገለጥ በአዲስ ህይወት እንድንመላለስ ይህን ያደረገ ማነው? ጸጋው ነው ይላል። እና ጸጋ እና ስራን ያው ብዙ አንደባልቅም። መልካም ስራ ለመስራት ተፈጥረናል በክርስቶስ ኢየሱስ። ጸጋው ግን አድኖናል እንድናገለግል የሚያደርግ ጸጋ ማ የእግዚአብሔር ጸጋ እንድንኖር እንድንቀደስ የሚያደርግ የእግዚአብሔር ጸጋ፣ ጉልበት የሚሰጥ እግዚአብሔር ጸጋ። ሁሉ ያልተቀበልነው መለኮታዊ ነገር ምንም የለም። አይምሮም ይከፍታል። ደግሞ ጸጋው አይምሮ ይከፍታል፣ በደንብ አድርጎ ይከፍታል። ቃሉን እንድናውቅ በደንብ እንድናስበው እንድና በቃ እንትን እንድናደርገው እየጨረስኩ ነው። ሮሜ 5 ላይ ያለው ቃል ዝም እየላምልንና እንደዚህ ይላል፣ እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለ። በእርሱም በኩል አሁን ለቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን። የወረዱትን ብናነባቸው ደግሞ ብዙ ናቸው። በዚህ እንመካለን፣ በዚህ እንመካለን ይላል። ግን ሳንወርድ እዚህ ጋር እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለ። ከእግዚአብሔር ጋር ሰው ሰላም ካለው ሰላም ደግሞ በውስጡ አለው። ሰው ውስጡ ረብሻ ያለው ከእግዚአብሔር ጋር ሰላም ሳይኖረው ሲቀር፣ ከእግዚአብሔር ጋር ደግሞ ሰው ሰላሙን የሚያጣው ምንድን ነው? በተለያየ ነገር ሲያዝ ወይ የኃጢአት ቁራጭ ወይ ደግሞ ድካም፣ ለድካሙ እጅ ላለመስጠት፣ ሰው ደክም ያለው ላለማለት፣ አለው ለማለት ሲጥር በቃ ሰላም የለውም እዛ። ስለዚህ እዚህም ጓዳ ውስጥ ይሰማል፣ የሆነ ጫጫታ ነገር ይሰማል። ግን ደስ የሚለው ጫጫታ ኖሮ ምንም ኖሮ እግዚአብሔር ነው የሚገለጠው። ይሁን አንዳንዴ ደክሞንም ምን ብሎም እዚህ መሀላችን እኮ የኛን ጫጫታ ሰምተን ምናምን ፍቅሮች ናቸው ሲሉኝ እንዴት ሀሴት ነበርቸ። እዚህ መሀላችን ጫጫታ ኖሮ ምናምን ጫጫታውን የምንሰሩ እኛ ነን የምንሰማው፣ እንዴት ሀሴት እንዳረጉ ልንገራቸው፣ እንዴት ሀሴት እንዳረጉ። ወይ ፍቅሮች ናቸው ሲሉ ጌታ ይመስገን ያቸ። እኛ ምናለ ምናምን የትርቄሹ ምን መቃት ይልከ። ግን ፍቅሮች ናቸው። ማን ነው ፍቅሩ?
ኢየሱስ ኢየሱስ እስከ መጨረሻው እየተሰራን በጸጋ እያደግን እንሄዳለን። በቃ እያደግን እንሄዳለን። የበለጠ ደግሞ እየተሰራራን ማለት ነው። ጥሩ ማለት ደግሞ የለም ተያይዘ እንደርሳለን። ደግሞ እግዚአብሔር ብዙ ጸጋ አፈሰሰልን። አያችሁ፣ አንዱ አንዱን ይደግ ይከድናል፣ አንዱ አንዱን ይሽ አይዞ ይላል፣ ያበረታል፣ እጅ ይይዛል። አያችሁ፣ ይሸከማል። እኔ እኮ የእግዚአብሔር ጸጋ እየተባረከ ይሁን፣ በእውነት የእግዚአብሔር ጸጋ እየተባረከ ይሁን። እንዲህ ያማረ ስፍራ እንድንሆን ያደረገ የዘላለም ሕይወታ እንደገና እንዲህ የከበረ ህዝብ ጋር የከበረ ወንድምና እህት ይሰጣል ጌታ። የከበረ በእውነት ወገን እንኳን ይኸውም የማይጠፋ ወገን ነው። ሰማያዊ የሆነ ዜጋ ይህ ያደረገው ማን ነው? ጸጋው። እስከ ዛሬ ያቆመን ማን ነው? ጸጋው። ዛሬ የደረሰው እኮ ጸጋው ነው ያደረሰው። የዛሬ 20 ዓመት እንግዲህ ሆነ እድሜ ባይቆጠርም ያኔም ድካማችንን እንዳገር ነበር። አሁንም ድካም በድካም ሁሉ ግን ይዞ የሚቆም ጌታ ዛሬ ማለት ዛሬ ቆመና አያት እሱ እስከሚያስኬደን ደግሞ እንሄዳለን። ብዙዎችን ደግሞ እንማርካለን። ብዙ አሉ ደግሞ በደጅ እየናፈቁ ያሉ የሚመጡ ስለዚህ የቆም ነው በምንድን ነው ይላል? በጸጋ ነው። ስለዚህ ከእግዚአብሔር ጋር ምን አለ? ሰላም አለ። በእርሱ በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን። የእግዚአብሔርንም ክብር ተስፋ በማድረግ ምን እናደርጋለን? ሐሴት እናደርጋለን። ባለን ነገር አይደለም። ቅድም እኮ ዘመሩልን፣ አመለክን። ባለን ነገር አይደለም፣ በሚያምለጨልጭ ነገር አይደለም። ሰላም ስንሆን ብቻ አይደለም፣ ስናገኝ ብቻ አይደለም፣ ሲሞላልን ብቻ አይደለም። እግዚአብሔርን ተስፋ እያደረግን ሐሴት እናደርጋለን። ምክንያቱም የዘላለም ሕይወት እንዳለን በማመን ሐሴት እናደርጋለን። የሚያልፍ እንደሆነ ይሄ ጊዜያዊ የሆነው የሚታየው የሚያልፍ እንደሆነ ዘላለማዊ የሆነው የማይታየው እንደሆነ በማመን ስለዚህ ዕብራውያን ላይ ያለውን ቃል ሻለውልን እና እንጨርስ። ሰዓትችን እንጠቀማለን። ያው ሁለተኛ ጴጥሮስ አንድ ላይ ያለ ቃል አለ። እግዚአብሔር እንዴት ጸንተን እንድንቆም ጸጋን እንዴት እንዳበዛልን ዕብራውያን 4:16 ላይ ያለውን ግን እንበለው እና እንጨርሳለን። የእግዚአብሔር ጸጋ አንደኛ ምን አለ? ቅድም ስንጸልይ ነበር አይደል? ወጣቶችን ጸለይ ነበር። ጌታ ይመስገን፣ ጌታ ይባርከው። የእግዚአብሔር ጸጋ አንዱ ምንድን ነው? ይጠብቃል። የእግዚአብሔር ጸጋ ያስተምራል። የእግዚአብሔር ጸጋ ያጽናል። የእግዚአብሔር ጸጋ እንድንችል ያደርገናል። ትዕግስተኛ ነው። ጸጋው ትዕግስተኛ ያደርጋል። የእግዚአብሔር ጸጋ ከችግሮች በላይ እንድንመላለስ ያደርጋል። በላይ ችግሮች እያሉ እንደሌሉ እየተሰማ እንድትመላለስ ያደርጋል። ፊትህ እያበራ የእግዚአብሔር ጸጋ ድካምህን ይዘህ ስትመጣ ተመለስ። አዲስ ኪዳን ደስ ነው። አዲስ ኪዳን ደስ ነው። እንግዲህ ምሕረት እንድንቀበልና በሚያስፈልገንም ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ወደ ጸጋው ዙፋን በእምነት እንቅረብ ይላል። ዕብራውያን 12:18-24 ስናይ አሁን አናየው፣ ዘጸአት 19 ላይ ያለውን ያመጣውና ይሁት
በብሉይ ኪዳን ሙሴ ቀደም ስናነብ ምናል ይሄ ዮሐንስ 1:14 ላይ ህግ በሙሴ ተሰጥቶ ነበር ጸጋና እውነት ግን በኢየሱስ ክርስቶስ ሆነ የሚለው እዛ ዘጸአት ላይ ለሙሴ ህግ ሲሰጥ ገደብ ተበጅቶ ነበር ሰው ከዚህ ወደዚህ እንዳይጠጋ አጥር ከብቶች ሁሉ ቢጠቁ ያንን ነገር ቢነቁ እንደሚወገሩ እንደሚሞቱ ነግሯቸው ነበር ህጉ ይሄ አትጠጋ ወደ እግዚአብሔር አትጠጋ ከዚህ በኋላ እግዚአብሔር ክብር ነው የተቀደስ አይደለህም ስለዚህ ተወግሮ መሞት ነው ህጉ ይሄ ነበር ህጉ በሙሴ ተሰጠ ይላል ጸጋና እውነት ግን በኢየሱስ ክርስቶስ ተሰጠ ይላል እዚህ ጋር ለዕብራውያን መጽሐፍ ለዕብራውያን የተጻፈ በደንብ ህጉን ስለሚያውቁ ህግ የተሰጠው ለነሱ ስለሆነ ህግ ለአሕዛብ አይደለም ህግ የተሰጠው ለዕብራውያን ነው እነሱ በደንብ ስለሚገባቸው ህግ በሙሴ ነበር አሁን ግን ጸጋና እውነት በኢየሱስ ክርስቶስ ሆኗል ስለዚህ ይላል ስለዚህ እንግዲህ ምህረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቀርብ ስለዚህ ከድካም ሁሉ የሚያወጣን ጸጋ ደከምን ከምንለው የሚያወጣን ጸጋ ጉልበት የሚሰጥ ነው ጸጋ ምናልባት 4-5 ጊዜ ይሄን አላረግም ብለን ያለውን ነገር ሁሉ አቅቶን ያቃተልን ነገር ሁሉ ወደ ጸጋው ዙፋን ይዘነው ስንመጣ የሚያቆም ነው ጸጋ ከዚህ ሁሉ ነፃ የሚያደርግ ነው ጸጋ እና ወደ ጸጋው ዙፋን በእምነት እንቀርብ ጌታ ኢየሱስ ክርስቶስም ማቴዎስ 11 ላይ እንደዚህ አይደል ያለው 27 እናንተ ሸክማችሁ የከበደ ሁላችሁ ወደ እኔ ሸክማችሁ ቀርቧል ከብዷል ወደ እኔ እኔ ምን አረጋችኋል አሳርፋችኋል ከእኔ ደግሞ ተማሩ እኔ ትሁት ነኝ በልብ የሚዋል ስለዚህ ህጉ አትቅረብ ነው ጸጋው ግን ናሸክም ከነ ሸክም ይዘህ መተህ ግን ሸክም እንደተሸከም መኖር አትችልም ሸክምህን ጸጋ አለና ሸክምን የሚያራግፍ ጸጋ ስላለ የሚያኖር ጸጋ ስላለ ወደዚህ በእምነት ቅረብ እምነት ቃሉ ማመን የሰማነው ቃል ይሄ እያንዳንዱ ቃል ማመን ኢየሱስ ክርስቶስ ጌታ ነው አሁን ጌታ ነው አጩ ይሄ ቃል የተጻፈ ቃል ጌታ ማለት ደግሞ ገዢ ማለት በሰማይና በምድር ከምድር በታች ያሉት ሁሉ ሊገዛ ይላል ቆላስያስ 1:16 ላይ የሚገዛ ነው ማ የኢየሱስ ክርስቶስ ስም ይሄ ቃሉ ነው በቃ ይሄ የሚሰራ ይሄ ስልጣን ያለው ይሄ ለማን ተሰጥቷል ለእያንዳንዳችን ለሁላችን የተሰጠ ቃል እንድንለማመደው ደግሞ መንፈስ ቅዱስ ተሰጥቶናል በመንፈስ ቅዱስ በእኛ የፈሰሰው ይሄ ቃል እንድንለማመደው እግዚአብሔር ይፈልጋል በራሳችን እንድንለማመደው እንድንጸና አንዳችሁ ላንዳችሁና ትፈወሱ ዘንድ ኃጢአታችሁን ይቅር ትባባሉ ዘንድ አንዳችሁ ግን እግዚአብሔርን ጌታን እንዳናስቀናው ደግሞ እንታ አያችሁ እግዚአብሔር ባንቺም ይሰራል ባንተ ይሰራል ሚስት ለባለው ጸጊ እግዚአብሔር ሆ ሲልቅ ልክ እህትና ወንድም እዚህ ያለ አይ ፎስ እግዚአብሔር አስራው እንደዛ ነው ያረጋል እንደዛ ያረጋል እንደገና በተቃራ ባለ ምስቱ ቢጸልይ ጸልዮ ጸነሰች አደለ የከበረ የእግዚአብሔር ነገር ሆነ በመጽሐፍ ቅዱስ ይህንን እናነባለን ስለዚህ ከጸጋው እንጂ ከእኛ ብርታት ጉልበት አይደለም እና ወደ ጸጋው ዙፋን በእምነት እንቅረብ ጌታ ይመስገን እግዚአብሔር ይባርካችሁ እንጸልይ አምላካችንና አባታችን እግዚአብሔር ሆይ እናመሰግናለን እናከብራለን ቸርነት ማህሪነ እግዚአብሔር የዘላለም አምላክ ሆይ ከምንልህም በላይ ከለመንህና ከጠየቅንህ በላይ የምታደርግ አምላክና ጌታ
ስም ይባረክ። አሜን። እግዚአብሔር አባትና መድኃኒቱ እንዲህ ልንለማመድ ወደናል። እንዲህ ደግሞ ልናውቅ ፈለግን። እግዚአብሔር የዘላለም አምላክ ኮሽታ ሳይኖር እግዚአብሔር ሆይ ብዙ እግዚአብሔር የዘላለም አምላክ የተለያዩ ነገሮች ሴሬሞኒ ሳይኖር ያንተን ፈውስ ማግኘት እግዚአብሔር ሆይ በጉባኤያችን ስትገለጥ ማየት እግዚአብሔር የዘላለም አምላክ ሆይ ከሞት ስትወስድ ማየት የእስራኤል ቅዱስ ልዑል እግዚአብሔር ሆይ አንተ ብቻን አምላክና ጌታ እንደሆንክ ሰራተኛ እንደሆንክ ይህንን እግዚአብሔር የዘላለም አምላክ ማየት እንፈልጋለን። ታደርጋለህ አሰራር ልዩ ልዩ እግዚአብሔር አባትና መድኃኒት ማንም ዛሬ እግዚአብሔር ሆይ ሸክሙን ይዞ እንዳይመለስ በኢየሱስ ክርስቶስ ስም ተስማምተን እንጸልያለን። ከአንተ ያልሆነ ሸክም ቀንበር እግዚአብሔር ሆይ በስም ስልጣን የተሰበረ ይሆን። እግዚአብሔር የዘላለም አምላክ ሆይ ፍርሃት አጋንንት ከአጋንንት የሆነ ፍርሃት እግዚአብሔር ሆይ አሰራሮችን በማየት አንተን ታላቁን ካለማየት የተነሳ እግዚአብሔር የዘላለም አምላክ ሆይ ቤተሰብ ይሁን ከተለያየ አካባቢ የሚደረግን እግዚአብሔር ሆይ የአጋንንትን አሰራር የሚፈራ እግዚአብሔር ሆይ አንድም ነፍስ እንዳይ በኢየሱስ ክርስቶስ ነፃ እንዲወጣ እንጸልያለን። ምክንያቱም አንተ ኃያልን ታላቅ ነህ። በአጋንንት ላይ ስልጣን ያንተ ብቻ ነው። የሞት መውጊያ ያለህ እግዚአብሔር አንተ ነህና እናከብርሃለን፣ እናመሰግንሃለን። በዚህ እውነት ውስጥ እግዚአብሔር ሆይ ሕዝብ ይመላለስ። ይህንን እውነትና መገለጥ እግዚአብሔር ሆይ ሕዝብ ግን ለማመድ ጌታችንና አባታችን እግዚአብሔር ሆይ በእያንዳንዱ ቅዱሳን ውስጥ አንተ አለህ። እግዚአብሔር ሆይ ጸጋ ተካፍለዋል ሕዝብ። እግዚአብሔር ሆይ የጸጋ ሁሉ አምላክ ጸጋ ደግሞ የሚያኖር ጸጋ ነው። ጸጋ የሚተከል ጸጋ ነው። ጸጋ ነፃ የሚያወጣ ጸጋ ነው። በነፃነት እንኖር ዘንድ ክርስቶስ ነፃ ወጣን የተባለው ጸጋ እግዚአብሔር ሆይ አሁንም ይስራ በእያንዳንዳችን ውስጥ እግዚአብሔር የዘላለም አምላክ ሆይ የስራ አባትና መድኃኒቱ እግዚአብሔር ሆይ አንደበታችንን ይቀድስ ዘንድ ጸጋ ይስራ። አንደበታችን ይቀደስ እግዚአብሔር ሆይ ፍጹም መለወጥ ይሁን እግዚአብሔር ሆይ አእምሯችን፣ አስተሳሰባችን ሁሉ የተቀደሰ ብሩህ የሆነ ነፃ የሆነ አመለካከታችን የጸዳ እግዚአብሔር ሆይ አድርግልን። የጸጋ ሁሉ አምላክ ይህንን አድርግልን። አብዛን እግዚአብሔር ሆይ በጸጋ አብዛን፣ በምህረት አብዛን፣ በፍቅር አብዛን፣ በመቀደስ አብዛን፣ እግዚአብሔር በመልካም ስራ አብዛን። እግዚአብሔር ሆይ ስምህን ብቅ ይሁን፣ እናከብርሃለን፣ እናመሰግናለን። ይህን በመካከላችን ስለምታደርግ ተመስገን። ጸሎታችንን ስለሰማህ ተመስገን። በኢየሱስ ክርስቶስ